አባይ ማዶ ሜናው ስር ያለው በሜና ገበሬ አባይ ማዶ ሜናው ስር። እሺ ሰላም ኢምቤድድ ሲስተምስ ፓርት 2 የምንቀጥል ይሆናል። በባለፈው ጊዜ እንደምናስታውሰው ይሄንን ሲሙሌሽን መስራታችን ይታወቃል። ሲምፕሊ አንድን ኤልኢዲ ለማብራት የሚያስፈልገንን ሴትአፕ ይሆናል ማለት ነው። ግን ይሄኛው ሜተድ ሁለት ችግሮች አሉበት። አንደኛ ነገር እዚህ ጋር በምንመለከትበት ጊዜ ፕሮግራማችን ላይ ይሄንን መጀመሪያ ፕሮግራማችን የሚያልፋቸው ስቴፖች ይሄን ይመስላሉ። መጀመሪያ እነዚህን ኮንፊገሬሽኖች ኮንፊገር ያደርጋል ማለት ነው። ይሄ ፕሪ ፕሮሰሰር ኮማንድ ይባላል። ስለዚህ ይሄ ፕሪ ፕሮሰሰር ኮማንድ እነዚህን ከሰራ በኋላ ነው ወደ ምናችን የሚሄደው ላይብራሪያችንን ኢንክሉድ አድርጎ ከዛ ወደ ሜን ፋንክሽናችን የሚሄደው ማለት ነው። ስለዚህ እቺ መብራት ካበራ በኋላ ወዴት ነው የሚሄደው ማለት ነው? ተመልሶ እንደገና ሴትአፕ ወደ ማድረግ ነው የሚሄደው ማለት ነው። ይሄን ደግሞ እንዲሆን አንፈልግም ማለት ነው። እኛ የምንፈልገው አንዴ ሴትአፕ አድርጎ ከጨረሰ በኋላ ኦፕሬሽኑን ብቻ እንዲያከናውን ነው የምንፈልገው። ስለዚህ የማይቀየሩ ነገሮችን ከውጭ አድርገን ስለዚህ ሌላውን ዋይል ሉፕ ውስጥ ማስገባት ይኖርብናል ማለት ነው። እሺ ማስገባት ማድረግ የሚኖርብን ዋይል የሚለውን እንጽፋለን ከዛ 0 ከጻፍን ይሄ ምን ማለት ነው? ኢንፋይናይት ሉፕ ሰራን ማለት ነው። ዋይል 1 ካደረግን ኢንፋይናይት ሉፕ ሰራን ማለት ነው። ይሄ ለምንድን ነው የሆነው? እዚህ ጋር በምንመለከትበት ጊዜ 1 የሚለው ቁጥር የሚያመለክተን ቡሊያን የሚባለው ዳታ ታይፕ ውስጥ ከቁጥሩ የሚቀበለው ከፖዚቲቭ ነምበር እና ኔጌቲቭ ነምበር ከሆነ እንደ ትሩ ነው የሚወስደው። 0 ካደረግን ደግሞ እንደ ፎልስ ነው የሚወስደው። የዳታ ታይፑ እዚህ ውስጥ መግባት ያለበት ደግሞ ቡሊያን ዳታ ታይፕ ስለሆነ ነው። ስለዚህ 1 የሚለው ትሩ ነው፣ ኦልዌይስ ትሩ ነው እንደማለት ነው። በባይናሪም እንደዛ ነው እንደምናውቀው። ስለዚህ ይሄንን ኮምፓይል ብናደርግ ያው ውጤቱ ተመሳሳይ ነው የሚሆነው፣ ግን ያው በትክክል ሲሰራ እንደዚህ ነው መሆን ያለበት ማለት ነው። ያው እዚህ ጋር ለወደፊቱ ኢንተራፕት ካስፈለገ ማስገባት እንችላለን፣ ግን ለጊዜው ይበቃል። ሁለተኛው ችግር የሚሆነው ደግሞ ይሄን ኤልኢዲ አሁን ላይ በምንም አይነት መንገድ ማጥፋት አንችልም። ስለዚህ ለማጥፋት ከኮድ ኮንትሮል ለማድረግ ከፈለግን ስለዚህ በሆነ ሰከንድ ልዩነት ማጥፋት የምንፈልግ ከሆነ የምንጠቀመው ሌላ አይነት ፋንክሽን ይኖራል ማለት ነው። ይሄም የሆነው ምንድነው? ሰከንድን መቁጠር አለብን ማለት ነው። ማይክሮ ኮንትሮለራችን ሰከንድን ሊያቀበት የሚችለው ብቸኛው መንገድ በክሎክ ይሆናል ማለት ነው። ክሎኩ እንዴት ነው ፋንክሽኑ? ክሎኩ ለምሳሌ 8 ሜጋ ሄርዝ ነው ማለት እነዚህ ሲግናሎች ወደ ምንድነው የሚሄዱት? ወደ ሬጂስተር ከመሄዳቸው በፊት በፍሊፕ ፍሎፕ አማካኝነት ፑሽ እየተደረጉ ወደ ዳታ ይገባሉ ማለት ነው። ኢንስትራክሽኖችን ፑሽ ባክ የሚደረጉት ፍሊፕ ፍሎፓችን በክሎክ አማካኝነት ሲግናል መቀበል ሲችል ነው ማለት ነው። ይሄም ማለት ምን ማለት ነው? 8 ሜጋ ሄርዝ ማለት 8 ሚሊየን ኢንስትራክሽንስ ፐር ሰከንድ እንደማለት ነው። ይሄ ማለት ነው በየአንዳንዱ ሰከንድ 8 ሚሊየን ኢንስትራክሽኖችን ኤክሲኪዩት ማድረግ ይችላል ማለት ነው ማይክሮ ኮንትሮለራችን። እኛ 8 ሜጋ ሄርዝ ከሰጠን ማለት ነው 4 ሜጋ ሄርዝ ከሰጠን 4 ሚሊየን ኢንስትራክሽኖችን በሰከንድ ማከናወን ይችላል ማለት ነው። እነዚህ ክሎክ ሳይክሎች ናቸው ኢንስትራክሽንን መቼ ኤክሲኪዩት መደረግ እንዳለበት ታይም የሚሰጡት ማለት ነው። ስለዚህ እኛ ይሄንን ታይም ተጠቅመን 8 ሚሊየን ሳይክሎች ካለፉ በኋላ 1 ሰከንድ እንደሆነ ስለምናውቅ በዚህ ተጠቅመን ምን ማድረግ እንችላለን ማለት ነው? ማይክሮ ኮንትሮለራችን ላይ ዲሌዎችን ወይም ደግሞ በሰዓት የተከፋፈሉ አክቲቪቲዎችን መስራት እንችላለን ማለት ነው። ስለዚህ ያንን ለመስራት መጀመሪያ ላይ ምን ማድረግ አለብን? include xh.h የሚለው ላይብራሪ ውስጥ ዲፋይን የተደረገ ምን አለ? ዲፋይን የሚለውን ተጭነን xtal frequency የሚለውን ከነካን
እዚህ ጋር ምን መጻፍ እንችላለን ማለት ነው። እንደምታዩት እዚህ ጋር ሰማያዊ መብራት በርቶበታል አይደል? ስለዚህ ሰማያዊ ሆኗል። ስለዚህ ይሄ ምን ማለት ነው? ይሄን ነገር አንደርስታንድ አድርጎታል ማለት ነው ኮምፓይለራችን። ምክንያቱም እዚህ ላይብራሪ ውስጥ ኢንክሉድድ ስለሆነ ማለት ነው። እዚህ ጋር ምን ብለን እናስገባለን? እኩል ይሆናል አያስፈልግም። 8 ሚሊዮን የሚለውን እናስገባለን ማለት ነው። አሁን 8 ሚሊዮን ሜጋሄርዝ መሆኑን አንደርስታንድ እንዲያደርግ አድርገናል ማለት ነው። ከዚህ በመቀጠል ምንድነው የምናደርገው? ዲሌይ የሚያደርግልን ፋንክሽን እንሰራለን ማለት ነው። ዲሌይ የሚያደርግ ፋንክሽን ለመስራት መጀመሪያ ዲሌይ የሚያደርገው ፋንክሽን ምን አይነት ፕሮፐርቲ ያለው የሚለው እናያለን። ስለዚህ ዲሌይ የሚያደርገው ፋንክሽን ምንም አይነት ሪተርን የለውም። ሁለተኛ ነገር ደግሞ ሌላ ፋንክሽን መጠቀም አለብን። ለምሳሌ መጠቀም ከምንችላቸው ውስጥ ዲሌይ ማይክሮሰከንድ የሚለውን ፋንክሽን መጠቀም እንችላለን፣ ወይም ደግሞ ዲሌይ ሚሊሰከንድ የሚለውን መጠቀም እንችላለን። ሌሎችም ይኖራሉ ማለት ነው። በእነዚህ ተጠቅመን ነው ዲሌይን መፍጠር የምንችለው ማለት ነው። ይሄ ፋንክሽን ፕሪዲፋይንድ ነው። ዲፋይንድ የሆነ ፋንክሽን በምንድን ነው ዲፋይን የተደረገው? በኤክስቲኤል ፍሪኩዌንሲ አማካኝነት ነው። ይሄንን ለማየት ከፈለግን ምን ማድረግ እንችላለን? ለምሳሌ ያንን ጽሁፍ እንጻፈው። ዲሌይ ሚሊሰከንድ የሚለውን ለመጻፍ ብንሞክር ይሄን ፋንክሽን ላይ ክሊክ አድርገን ኮንትሮልን ተጭነን ሌፍት ክሊክ ብንጫን ወደ አለበት ፋንክሽን ዲፋይን ወደተደረገበት ሄደር ፋይል ይወስደናል ማለት ነው። እዚህ ጋር ስንሄድ ፒክ 18.h የሚለው ውስጥ ዲፋይን ተደርጓል። በምናይበት ጊዜ ዲሌይ ማይክሮሰከንድ በማን ነው ዲፋይን የተደረገው? በኤክስቲኤል ፍሪኩዌንሲ በሚለው መሰረት ነው ማለት ነው። ስለዚህ ኤክስቲኤል ፍሪኩዌንሲ የሚለው የሚያገለግለን ዲሌያችንን ለመፍጠር ነው ማለት ነው። ስለዚህ እዚህ እንወጣለን። አሁን አያስፈልግም። ስለዚህ አሁን ዲሌይ ፋንክሽናችንን ለመጻፍ መጀመሪያ ምን ብለን እንጽፋለን? void ሪተርን ስለሌለው ማለት ነው። void በሚሊሰከንድ መስራት ዲሌይ ሚሊሰከንድ፣ ከዛም የአርጊውመንት ስም እናስገባለን። የአርጊውመንት ስም በምናስገባበት ጊዜ የምንጠቀመው አንሳይንድ ካራክተር ብለን ከዛ በኋላ ሚሊሰከንድስ ብለን እናስገባ። የአርጊውመንት ስማችንን ካራክተር የተጠቀምንበት ምክንያት ካራክተር የሚባለውን ዳታ ታይፕ በምንጠቀምበት ጊዜ ምንድነው የሚያደርግልን? ከ0 እስከ 255 ያለውን ቫልዩ ነው ማለት ነው ሪፕሬዘንት የሚያደርግልን። ይሄንን በምንልበት ጊዜ ምን ማለት ነው? ከ0 እስከ 55 ያሉትን ዲጂቶች ለመግለጽ ቁጥሮችን ለመግለጽ 8 ቢቶችን ተጠቅመን የመጨረሻው 255 ይሄንን ይመስላል ቁጥሩ። ቼክ ማድረግ ትችላላችሁ። ይሄንን ይመስላል 255። የመጀመሪያው ቢት ምን እንደምታመለክትልን? ሳይንን ነው የምታመለክትልን። ስለዚህ እንደ ዲቫይሳችን ሊለያይ ይችላል። 0 ወይ 1 ፖዚቲቭ ወይ ኔጌቲቭን ያመለክትልናል ማለት ነው። ስለዚህ ከስምንቶቹ ቢቶች ውስጥ ካራክተር ሪፕሬዘንት ማድረግ የሚችለው ከ0 እስከ 255 ነው ማለት ነው። ስለዚህ 256 የሚባል ቁጥር ብንሰጠው 8 ቢት ማለት ምን ማለት ነው? እንደምናውቀው 256 ካራክተሮች ወይ 256 ቫልዩዎች እንደማለት ነው። ስለዚህ 256 የሚባለውን ቁጥር መላክ ከፈለግን ምንድነው የሚያደርገው ኮምፒውተሩ? 256 ሞዱሎ ዊዝ 256 ነው የሚያደርገው ማለት ነው። ይሄንን ስናሰለው ምን ይሆናል ማለት ነው? 256ን አካፍለን ለ256 ቀሪውን መውሰድ ማለት ነው። ወደ 0 ይመለሳል ማለት ነው። ስለዚህ ከዚህ በላይ ቫልዩ የምንሰጠው ከሆነ ካራክተር ተመልሶ ወደ 0 ይመለሳል ማለት ነው። ያስፈልጊ የሆነበት ምክንያት ምንድነው? ይሄንን ካላደረግን ማይክሮ ኮንትሮለራችን 8 ቢት ስለሆነ 8 ቢት የሆኑ ቫልዩዎችን ነው መስጠት ያለብን ማለት ነው። ዲፋይንድ የሆኑ ቫልዩዎችን እንድንሰጥ ለስራችን የሚጠቅም፣ አለበለዚያ ዩዝለስ የሆነ ቁጥር ስለሚሆን መልሶ እሱ ከ0 ወደ 255 ይወስድልናል ማለት ነው። ለምሳሌ 257 ብንወስድ ምን ይሆናል ማለት ነው? ቫልዩአችን 1 ብሎ ይቀይረዋል ማለት ነው። ተመልሶ ይመጣና እንደገና ወደ 1 ይወስደዋል ማለት ነው። ስለዚህ በዚህ መሰረት ነው የምንሰራው። ለዚህ ነው አንሳይንድ የሆነበት ምክንያት ደግሞ ቫልዩአችን ያው እንደሚታወቀው ማቴማቲካል ኦፕሬሽን ሳይሆን
ኢንፑት አውትፑት ኦፕሬሽን እየሰራን ስለሆነ የሚያስፈልገን ነምበር ፖዚቲቭ ይሆናል ማለት ነው። አደርጋለሁ። ከዚህ በመቀጠል ፋንክሽናችንን ዲክሌር በምናደርግበት ጊዜ ፋንክሽናችን የምንጽፍበት ስፔስ ይሄ ይሆናል ማለት ነው። void የሚለው እንደነገርኳችሁ ሪተርን ታይፑን ነው የሚናገረው። ምንም ሪተርን አያደርግም የሚለው ነው። እዚህ ጋርም void የሚለውን ተጠቅመናል አይደለም። ስለዚህ void የሚለውን ገልጸናል። አርጊውመንት ታይፓችንን አስገብተናል። ms የሚለው ለዶክመንቴሽን ነው። ማይክሮሰከንድ የሚለውን የምንጠቀምበት እኛ ስናስገባ ዋናው ነገር ምንድነው? አንሳይንድ ካራክተር የሆነ ቫሪያብል ወይ ደግሞ ወደዛ ሊቀየር የሚችል ቁጥር ነው ማለት ነው ማስገባት የምንችለው። አለበለዚያ ለምሳሌ ፍሎቲንግ ፖይንት የሆነ ቁጥር እዚህ ጋር ብናስገባ መቀየር ካልቻለ ወደ ካራክተር አንዲፋይንድ ይሆናል ማለት ነው። ስለዚህ ይሄንን ካደረግን ምን ይሆናል ማለት ነው? ይሄን ካደረግን በኋላ ለምሳሌ መጀመሪያ እስኪ አንድ ሚሊ ሰከንድ ዲሌይ ለመስራት ምን ያስፈልገናል የሚለውን ለምሳሌ መጀመሪያ ጽፈን ከዛ እንረዳዳለን። ሁለተኛውን ሉፕ እንጽፋለን። ስለዚህ ከዚህ በኋላ ምንድነው የሚያስፈልገን? ዲሌይ ማይክሮሰከንድ 10 ሰሚኮለን መርሳት የለብንም። ስለዚህ ሴቭ እናደርጋለን። ይሄንን ስንሰራ ምን እያደረግን ነው? ምን እያልን ነው ማለት ነው? እዚህ ጋር የሚያደርገው ኦፕሬሽን ምንድነው? አይ ከአንድ ተነስቶ 100 እስከሚደርስ ድረስ አይን እየጨመረ ምን እንዲያደርግልን ነው? ዲሌዎች እንዲፈጥርልን ማለት ነው። የስንት ማይክሮሰከንድ ዲሌይ? የ10 ማይክሮሰከንድ ዲሌይ ማለት ነው። ስለዚህ ይሄ ቁጥር 100 የሚያመለክተው 100 ጊዜ 10ን ዲሌይ ያደርግልን ማለት ነው። ከ0 ተነስቶ 99 ደርሶ እስከሚደርስ ድረስ ማለት ነው። 100 ሲደርስ ከሉፕ ይወጣል ማለት ነው። ስለዚህ ከ0 እስከ 99 ስንት ቫልዩዎች አሉ? 100 ቫልዩዎች አሉ ማለት ነው፣ ዜሮን ጨምሮ። ስለዚህ ይሄንን ዲሌይ ከፈጠረልን ምን እንደማለት ነው የሚቆጠረው? እዚህ ጋር 10 ማይክሮሰከንድ 10 ሲባዛ በ100 በ100 ቫልዩዎች ስንት ይፈጥርልናል? 1000 ማለት ነው። 1000 ማይክሮሰከንድ ማለት ስሌት 1000 ማለት እንደሚታወቀው አንድ ማይክሮሰከንድ ማለት 10⁻⁶ ሰከንድ ይሆናል ማለት ነው። አንድ ሚሊ ሰከንድ ማለት ደግሞ 10⁻³ ሚሊ ሰከንድ ነው ማለት ነው። አንድ ማይክሮሰከንድ እንደዛ ይሆናል ማለት ነው። ይሄንን አንድ ሚሊ ሰከንድ ያክል ሰከንዶች ነው ማለት ነው። ስለዚህ ይሄንን ከወሰደን ምን ማለት ነው? ወደዚህኛው ኬስ ስናበዛው በ1000 ማይክሮሰከንዶችን ተጠቀምን ማለት ምን ማለት ነው? 1 ሚሊ ሰከንድ ዲሌይ ፈጠርን ማለት ነው። 1 ሚሊ ሰከንድ ይኖራል ማለት ነው። ወደዚህ ስንመለስ 1 ሚሊ ሰከንድ ዲሌይ እዚህ ጋር ፈጥረናል ማለት ነው። ስለዚህ የሚጠበቅብን ምንድነው? በኢንፑቱ መሰረት ሚሊ ሰከንድ የሚለውን ቫልዩ ስንሰጠውኛ ስንት ዲሌይ እንዲፈጥርልን እንፈልጋለን? ሚሊ ሰከንድ ያክል ሚሊ ሰከንዶችን እንዲዘገይልን እንፈልጋለን ማለት ነው። ስለዚህ again ይሄንን ፎር ሉፕ እንደገና ሌላ ፎር ሉፕ ውስጥ እናስገባለን ማለት ነው። ስለዚህ እንደገና ፎር ሉፕ ውስጥ እናስገባ ሳይንድ ካራክተር የሚለውን መጠቀም አንርሳ። j ስንት የሚለውን መጠቀም እንችላለን? 0 ከዛም j እስከ ስንት እስከሚሆን ድረስ ነው ማለት ነው። አሁን ፋንክሽናችን ይቀየራል ማለት ነው። እስከ ሚሊ ሰከንድ እስከሚደርስ ድረስ ማለት ነው። j ላይ እንደምራለን ማለት ነው። ስለዚህ ይሄንን እንደገና ሌላ ፎር ሉፕ ውስጥ ካስገባን አሁን ምን እያደረገልን ነው ማለት ነው? እዚህ ጋር ማስታወስ የሚኖርብን እዚህ ጋር አንድ ሚሊ ሰከንድ ዲሌይ እንደፈጠር ነው። ስለዚህ 1 ሚሊ ሰከንድ ዲሌዩን ሚሊ ሰከንድ ያክል ከደጋገም ነው የሰጠነው ኢንፑት 3 ጊዜ ከሆነ 3 ጊዜ ከደጋገም ነው 3 ሚሊ ሰከንድ ዲሌይ እንደፈጠር ይሆናል ማለት ነው። ስለዚህ ፋንክሽናችን ይሄን ይመስላል። እዚህ ጋር መጻፍ እንችላለን።
delay milliseconds የሚለውን መጠቀም እንችላለን ማለት ነው። ከዚህ በመቀጠል እዚህ ጋር ምንድነው ያደረግነው? መብራቱን ማብራት ላይ ብቻ ነው ማለት ነው የሰራነው። አሁን ኦን ኤንድ ኦፍ ማድረግ ከፈለግን ምንድነው ማለት ነው የምናደርገው? እዚህ ጋር ሌላ አዲስ ዲሌይ ሚሊ ሰከንድስ የሚለውን ተጭነን አርጊውመንት ታይፓችንን እዚህ ጋር አርጊውመንታችንን እዚህ ጋር እናስገባለን ማለት ነው። ለምሳሌ 100 ሚሊ ሰከንድ እንዲቆይ ፈልጋለሁ ካልን ስለዚህ ሚሊ ሰከንድ ሲሆን ስለዚህ ዲሌይ ሚሊ ሰከንድስ 100 ብለን ከዛ በኋላ ይሄንን ቫልዩ ምን ማድረግ እንችላለን ማለት ነው? 0 ማድረግ እንችላለን ማለት ነው። ስለዚህ ይሄን ቢውልድ ካደረግን ሲሙሌሽናችን ማየት እንችላለን። አንዴ ካስቀመጥን ሎኬሽኑን አስፈላጊ አይደለም። ስለዚህ ይሄን ካደረግን አይታይም ወይ ጨምረን ምን ይሆናል? ከ100 ሚሊ ሰከንድ በኋላ ዲሌይ ካደረግን በኋላ እዚህ ጋርም ሌላ 100 ሚሊ ሰከንድ ያስፈልገናል። ይሄን ካደረግን ላይ ምን ይሆናል ማለት ነው? በ100 ሚሊ ሰከንድ እየበራ 100 ሚሊ ሰከንድ ጠፍቶ ከዛ እንደገና እንደ ሉፕ ያደርጋል ማለት ነው ፋንክሽን። ስለዚህ እዛ ሉፑ ስለማያቋርጥ እንደዚህ ይሆናል ማለት ነው። እንደተለመደው ይሄንን ኦፍ ካደረግን ሲሙሌሽናችን ያቆማል ማለት ነው። ኮንትሮል ማድረግ እንችላለን ማለት ነው። ስለዚህ ቤዚክ እንደዚህ ኦን ኤንድ ኦፍ ሲስተሞችን እንደዚህ መስራት እንችላለን ማለት ነው። ሚሊ ሰከንዱን እየቀያየርን በማይክሮ ሰከንዱን እንዲጨምር የምንፈልግ ከሆነ ፋንክሽናችንን በተለየ መልክ ዲፋይን እያደረግን መቀጠል እንችላለን ማለት ነው። አሁን ይሄንን ተጠቅመን ምን መስራት እንችላለን? አሁን ቀጣይ የምንሰራው ፕሮጀክት ምንድነው የሚሆነው? የመጀመሪያ እንትናችን የሚሆነው በአንድ እና በዜሮዎች ይሆናል የምገልጸው ከዚህ በኋላ። ስለዚህ ከR0 እስከ R7 ድረስ 7 ኤልኢዲዎች ካስኬድድ ነው ተቀምጠዋል ብለን እናስብ። ስለዚህ 7 ኤልኢዲዎች ከተቀመጡ ሰባቱንም ለማብራት ፈለግን። ሰባቱንም በተለያየ ታይም ለማብራት ፈለግን። ስለዚህ ይሄንን ለመስራት ከፈለግን ምንድነው መጀመሪያ ላይ ለፖርት ኤ ይሄን ቫልዩ ብንሰጥ ምን ይሆናል ማለት ነው? የመጀመሪያው ኤልኢዲ ይበራል ማለት ነው። ከታች ያለው RA 0 ላይ ያለው ማለት ነው። ከዚህ በመቀጠል ይሄንን ቫልዩ ከሰጠን ምን ይሆናል ማለት ነው? ቀጣዩ ኤልኢዲ ይበራል ማለት ነው። ከዚህ በመቀጠል ይሄንን ከሰጠን ቀጣዩ ቫልዩ ይበራል። እንደዚህ እያደረግን ምን መፍጠር እንችላለን ማለት ነው? አንዱ እየበራ እየጠፋ የሚሄድ ሲስተም መስራት እንችላለን ማለት ነው። አሁን ይሄንን እንዴት ነው መስራት የምንችለው የሚለውን ስናስብ ምን የሚባል ኦፕሬተር አለን? ቢትዋይዝ የሚባል ኦፕሬተር አለን። ስለዚህ ቢትዋይዝ ሺፍት ከተጠቀምን ወደዚህኛው ሳይድ ሺፍት ካደረግን ይሄን ቫልዩ በአንድ ሺፍት ካደረግን ምን ይሰጠናል ማለት ነው? ቀጣዩን ቫልዩ ይሰጠናል ማለት ነው። ይሄንንም ቫልዩ እንዲሁ በአንድ ሺፍት ካደረግን ቀጣዩን ቫልዩ ይሰጠናል። እንደዚህ እያደረግን መስራት እንችላለን ማለት ነው። ስለዚህ ይሄ ሉፒንግ የሆነ ሲስተም ስለሆነ እንደዚህ ማድረግ እንችላለን ማለት ነው። ስለዚህ ይሄንን እያደረግን ምን መስጠት እንችላለን ማለት ነው? ኦን ኤንድ ኦፍ ሲስተም ተከታታይ የሚበሩ ኤልኢዲዎችን መስራት እንችላለን ማለት ነው። ሁለተኛ ደግሞ ሌላ ቲዮሪ ማወቅ ያለብን ምንድነው? ሁለተኛ ደግሞ በስቴፕ እነዚህ መብራቶች በዲሌይ በመካከላቸው ዲሌይ ኑሮ እንዲበራ ፈለግን። ለምሳሌ 1 በርቶ ከዛ 1 0 በርቶ ከዛ 1 0 0 ይቅርታ 1 በርቶ 1 1 እዚህ ጋር ለምሳሌ እንደዚህ
ጋር አንዳንድ ዜሮ ይጎላል። ይሄንን አይነት ስትራክቸር ደግሞ መስራት ከፈለግን ምንድነው ማድረግ የሚኖርብን? ስለዚህ መጀመሪያ ላይ ሪሌሽንሺፕ ለማውጣት እንሞክራለን። እነዚህ ቁጥሮች ምን አይነት ግንኙነት ነው ያላቸው? ከ0 0 ተነስተን ብናይ ከዚህ 0 0 0 የሚለው ቁጥር ከ0 0 0 1 ከሚለው በምን ይለያል የሚለው እንየው። ስለዚህ ይሄ ቁጥር የሚለየው በአንድና በአንድ ነገር ብቻ ነው። ምንድነው ይሄም? ፓወር ኦፍ 2 ስንደምርበት ነው። ስለዚህ 2 ሬዝ ቱ 0 ብንደምርበት እዚህ ጋር ማንን ይሰጠናል ማለት ነው? ቀጣዩ ቫልዩ 2 ሬዝ ቱ 0 ስንት ነው? 1። ስለዚህ ቀጣዩ ቫልዩ ላይ ደግሞ 2 ሬዝ ቱ ስንት ብንጨምር 1 ብንደምርበት ስንት ይሆናል ማለት ነው? ከነበረው ቫልዩ ላይ 2 ሬዝ ቱ 1 ስንጨምርበት 2 ስንደምርበት ምን ይሆናል ማለት ነው? ከዚህ 1 ሲደመር 2 3 ይሰጠናል አይደለ? ይሄ ቁጥር 3 ነው። ቀጣዩ ቫልዩ ላይ 2 ሬዝ ቱ 3 ብንደምርበት እያልን ስንሄድ ምን ይሰጠናል ማለት ነው? ስለዚህ አሁንም ሉፒንግ ሲስተም ነው ማለት ነው። እንደዚህ ማብራት ከፈለግንም ሉፒንግ ሲስተም ነው ማለት ነው። ስለዚህ ለማጥፋት እስከፈለግን ምን አይነት ኦፕሬሽን መጠቀም እንችላለን የሚለው እንይ። ስለዚህ ለማጥፋት ከፈለግን ለምሳሌ እነዚህን ዜሮዎች ይሄንን መብራት አንድ ስቴፕ ወደ ኋላ ማጥፋት ወይም ደግሞ ለምሳሌ ስንቶቹ በርተዋል ብለን የምናስብ እዚህ ጋር 4 ኤልኢዲዎች ጠፍተዋል፣ 5 ኤልኢዲዎች ጠፍተዋል፣ ከኋላ 3ቱ ደግሞ በርተዋል ማለት ነው። ስለዚህ አሁን ይሄንን ሽፍት ብናደርግ ምንድነው የሚሰጠን ማለት ነው? በአንድ ሽፍት ብናደርግ ናይንት ቫልዩ ይሰጠናል። እንደዚህ አይነት ቫልዩ ይሰጠናል ማለት ነው። ስለዚህ ይሄንን ከሰጠን ምንድነው ማድረግ የምንችለው ማለት ነው? ሁለቱን አንድ ላይ ስናደርግ ይሄኛውና ይሄኛው ሲስተም ስናደርግ አንድ ላይ ምን መስራት እንችላለን? ኢንክሪዝ አድርገው እየበሩ እየጠፉ የሚሄዱ ሲስተም በቀላሉ መስራት እንችላለን ማለት ነው። ይሄ ለምሳሌ ምን አይነት አፕሊኬሽን አለው? ስፒከሮች ላይ አስተውላችሁ ከሆነ ድምጽ በሚጨምርበት ጊዜ የድምጽ ሌቭልን ለማስረዳት ምን እንጠቀማለን? ሚክሰሮች ጋር ምናምን ኢንክሪዚንግ እና ዲክሪዚንግ ሳውንዶችን ምን ያክል ሌቭሉን ማስረዳት እንችላለን ማለት ነው። ስለዚህ አናሎግ ኢንፑት ተቀብለን ይሄንን ማድረግ እንችላለን ማለት ነው። ግን ሲስተማችን እንዲሰራ ፕሩፍ ለማድረግ ምን ቫልዩ እንሰጠዋለን? ራንደም ነምበር እንሰጠዋለን። ራንደም ነምበር ሰጠነው ያንን ያክል ቢት መፍጠሩን መጀመሪያ ቼክ እናደርግበታለን ማለት ነው። ስለዚህ መጀመሪያ የምንሰራው ምን ይሆናል ማለት ነው? ይሄኛውን እንሰራለን። ማለትም መጀመሪያ አንዳንድ መብራቶች ከኋላቸው እየጠፋ ቀሪዎቹ የሚበሩበትን እንሰራለን። ከዛ አሻሽለን ሲስተሙን ወደዚህኛውን ቀይረዋለን ማለት ነው። ስለዚህ መጀመሪያ ሰርኪዩታችንን የምንሰራ ይሆናል። እዚህ ጋር ስንት ኤልኢዲዎች ያስፈልጉናል ማለት ነው? 7 ኤልኢዲዎች። ስለዚህ ሴሌክት አድርገን ብሎክ ኮፒ የሚለውን መንካት እንችላለን። ከዛ በመቀጠል ስቴፕ እዚህ ጋር ራቅ ብናደርጋቸው ጥሩ ይመስለኛል። ስለዚህ ወዳለ ቦታ እንሄዳለን። ስለዚህ ኮመን ግራውንድ ስለሚኖራቸው ያንዳቸውን መጠቀም እንችላለን። ከዛ በመቀጠል ብሎክ ኮፒ የሚለውን እንጫናለን። ከዛም መደርደር እንችላለን ማለት ነው። ስንት መብራቶች ነው? 7 ይበቃል። አሁን ኮመን ግራውንድ እንዲኖራቸው ምን እናደርጋለን? ግራውንዱን ታች ሽፍት እናደርጋለን። ከዛም እያንዳንዳቸው ላይ ኮኔክሽን እንሰራ ይሆናል። እያንዳንዳቸውንም ኮኔክት ማድረግ እንችላለን። ስለዚህ እንደዚህ ኮኔክሽናችን ከሰራን በኋላ ባለፈው እንደነገርኳችሁ መጀመሪያ ምንድነው ከዚህ
በቀደም ኮንዲሽናችንን መጀመሪያ አዘጋጅተን ነው ከዛ ወደ ፕሮግራሚንጋችን እንሄዳለን ማለት ነው። ስለዚህ እዚህ ሴቭ ማድረጋችን እንዳንረሳ። በመቀጠል ለማብራት የሚያስፈልገንን ይሄንን ጽሁፍ ኮሜንት ማድረግ እንችላለን። እሺ ከዚህ በመቀጠል ለመጻፍ የምንፈልግ ከሆነ ምንድነው የሚያስፈልገን ማለት ነው? መጀመሪያ j የሚባል ፋንክሽን ዲፋይን እናድርግ። ስለዚህ j የሚባለው ፋንክሽን ምን አይነት ቫልዩ ይኖረዋል? j የሚባለው ቫልዩ አንሳይንድ ካራክተር መሆን አለበት። ባለፈው ቀደም በነገርኩት ሪዝኖች ምክንያት። ስለዚህ ይሄንን ለመጻፍ በሄክሳዴሲማል የምንጽፍ ከሆነ 0x 01 የሚለውን ከጻፍን ስንት ብለን እንደጻፍን ማለት ነው? እዚህ ጋር 0000 1 ብለን እንደጻፍን ይቆጠራል ማለት ነው። ስለዚህ j የሚባለው ቫልዩ ፖርቱ መጀመሪያ የመጀመሪያው መብራት ብቻ እንድትበራ እንፈልጋለን ማለት ነው። ይሄን ከተከተልን i signed character i ከ0 ተነስቶ እስከ 8 እስከሚደርስ ድረስ 8 ኤልኢዲዎች ሽፍት እስከሚያደርግ ድረስ አይን አይተሬት አድርገን ማለት ነው። ከሰራን ይሄን ካደረግን በኋላ j የሚባለው ቫልዩ ምን እንዲሆንልን እንፈልጋለን ማለት ነው? ሽፍት እንዲያደርግልን እንፈልጋለን ማለት ነው። ስለዚህ j የሚባለው ቫልዩ ሽፍት እንዲያደርግልን ከፈለግ ለመልሰን ለማን አሳይን እናደርጋለን ማለት ነው? ለራሱ ለj አሳይንድ እንዲሆንልን እንፈልጋለን ማለት ነው። ከዛ በኋላ ምንድነው የምንፈልገው? ከዚህ በመቀጠል ሽፍት የተደረገውን ቫልዩ ደግሞ ለማን መስጠት አለብን ማለት ነው? ለፖርት ኤ መስጠት አለብን ማለት ነው። ጄን ራሱን መስጠት አለብን ማለት ነው። ስለዚህ ይሄን አደረግን ማለት ምን ማለት ነው? ሽፍት የተደረገውን ቫልዩ ኤቭሪ ታይም ይሄን ሉፕ ባደረገ ቁጥር መስጠት አለብን ማለት ነው። ግን ይሄንን ብናየው እዚህ ጋር ሙሉ መብራቶቹ እንደጠፉ ነው የምናያቸው። ምክንያቱም እንደምታውቁት 8 ሚሊዮን ኢንስትራክሽን ፐር ሰከንድ ማለት በአይናችን ማየት አንችልም። ስለዚህ እንድናይ ምን ያስፈልገናል ማለት ነው? ዲሌይ የሚባለው ፋንክሽን ያስፈልገናል ማለት ነው። ስለዚህ ዲሌይ ሚሊ ሰከንድስ የሚለውን እንጠቀማለን። ስለዚህ በስንት ዲሌይ እንዳደረግልን ፈለግን? በ1 ሰከንድ ለማየት 1000 ሚሊ ሰከንድ ማለት ነው። ይሄን ካደረግን በኋላ አንድ ሉፕ ብቻ ነው ሊሰራልን የሚችለው። ምክንያቱም ሽፍት አድርጎ መጨረሻ ላይ ዜሮ ቫልዩ ከያዘብን እኛ ቀጣዩን መስራት ስለማንችል ቀጣዩ ላይ ዜሮ ስለሚያደርግብን መጨረሻ ላይ ሉፑን ስንጨርስ ምን ማድረግ አለብን ማለት ነው? ጄን መልሰን የነበረውን ቫልዩ መስጠት አለብን ማለት ነው። ይሄን ቫልዩ ጄ መልሶ መያዝ አለበት ማለት ነው። ስለዚህ ይሄን ቫልዩ መልሶ መያዝ አለበት ማለት ነው። ስለዚህ ይሄን ቫልዩ ከያዘ በኋላ እንደገና ምን ማድረግ አለበት? ፖርት ጄ ከላይ ሲጀምር ፖርት ጄን ማግኘት አለበት ማለት ነው። ስለዚህ ኦርደሩን በምናይበት ጊዜ ምን አይነት ኦርደር ይኖረዋል ማለት ነው? ወደ ላይ እንመለስ። መጀመሪያ ጄ አሳይን የተደረገው 1 ነው። የመጀመሪያው መብራት ይበራል። ከዛ ፖርት ኤን ለጄ አሳይን አድርገናል። ፖርት ኤን እንደምታስታውሱት አውትፑት ነው። ስለዚህ አንዷ መብራት ብቻ ትበራለች፣ ሌሎቹ ይጠፋሉ። ከዛም በኋላ ወደ ሉፕ ውስጥ እንገባለን። አንድ ሽፍት እናደርጋለን። ቀጣዩ ይበራል፣ ከኋላ ያለው ይጠፋል። ለፖርት ጄ አሳይን እናደርጋለን። ዲሌይ ይኖረናል። እንደዚህ እያደረግን ቀጣዩን ካበራን በኋላ መጨረሻ ላይ ምን ይኖረናል ማለት ነው? ጄ ወደ ነበረበት ቫልዩ ይመለሳል ማለት ነው። ይሄን ቢውልድ አድርገን ሪዛልቱን ስንመለከት እሺ ሬሎም ወደ መውሰድ እንችላለን። ስለዚህ ምን አይነት ሉፕ ይሰራልናል ማለት ነው? አሁን በዚህ አይነት ኦፕሬሽን ይሰራልናል ማለት ነው። ስለዚህ አሁን እንደምታዩት ምንድነው እዚህ ጋር የመጀመሪያው መብራት አስተውላችኋት ከሆነ አትበራም። የመጀመሪያው መብራት ለማስተካከል መልሰን እንደገና
ቢውልድ ካደረገን እዚህ ጋር ኤረሩ ስቲል ሀፕን እያደረገ ነው ኮኔክሽን ችግር ወይ ምናምን ሊሆን ይችላል አይዲያው መያዝ የሚኖርብን ምንድነው እዚህ ጋር አናው shift ኦፕሬተር እንዴት እንደሚሰራና ኤልኢዲዎችን እንዴት ማብራት እንደምንችል ነው ማለት ነው ስለዚህ አስፈላጊ አይደለም ኢኳል ቱ ሳይን እዚህ ጋር ማጥፋት እንችላለን ስለዚህ ለፖርት ጂ አሳይን ከተደረገ በኋላ ምንድነው ስላላየነው ነው እዚህ ጋር የምናየው ከሆነ እዚህ ጋር ዲሌይ ስለሌለው ቀጥታ ሁለተኛው መብራት ስለሚያበራብን ነው ስለዚህ እዚህ ጋር መልሰን እንደገና ቢውልድ ብናደርገው ድጋሚ ማየት እንችላለን ማለት ነው እዚህ ጋር ድጋሚ ስናይ ምን ይፈጠራል ማለት ነው አሁን ላይ ማየት እንችላለን ማለት ነው የነበረው ኮድ ላይ አስተውላችሁት ከሆነ የነበረው ኮድ ላይ ምንም አላደረጉም ይሄኛው ሊሰራ አልቻለም ይቅርታ እዚህ ጋር ዲሌይ ሚሊ ሰከንድስ የሚለውን ስንጨምር ምን ሆነ ማለት ነው እንደገና ሉፑን ማየት ጀመርን ማለት ነው ይሄ ለምንድነው አይናችን እንደነገርኳችሁ ማየት ስለማንችል ምንም እንኳን አክቲቪቲዎቹ ቢከወኑ ዲሌይ የማናደርግባቸው ከሆነ በጣም ፈጣን ስለሆነ ማይክሮ ኮንትሮለሩ ማየት አንችልም ማለት ነው ስለዚህ አንዳንድ ጊዜ ለአንዳንድ ኦፕሬሽን ጥሩ ነው ማየት አለመቻላችን ያው የቪዥዋሊ አንዳንድ ነገሮችን እንድንፈጥር ያደርገናል አንዳንድ ጊዜ ደግሞ ነገሮች ሀፕን ሲያደርጉ ካላየን ዝም ብሎ ሀፕን ያደርጉ ነው የሚመስለን ስለዚህ ምንድነው ፕሮግሬሲቭሊ ሀፕን ማድረጉን ለማየት ያው እንደዚህ መጠቀም አለብን ማለት ነው ስለዚህ እንደምትመለከቱት የመጀመሪያው እያለ በስቴፕ ቀጣዮች መብራቶች ይበራሉ ማለት ነው ስለዚህ አሁን ከዚህ ሲስተም ተነስተን ወደ ቀጣዩ ማለትም ደግሞ ኤልኢዲዎቹ እንደ ስፒከር ሚክሰር እንዲሆኑ የምንፈልግ ከሆነ እናደርጋለን ማለት ነው መጀመሪያ ፓወር ኦፍ 2 የሚባል ፋንክሽን ያስፈልገናል ማለት ነው ምክንያቱም እንዳስረዳዋችሁ እዚህ ጋር ሁለት ስንደምርባቸው 2 to the power of 0 to the power of 1 እያልን ስንደምር ስለሆነ እየመጣ ያለው ስለዚህ ፓወር ኦፍ 2 የሚባል ፋንክሽን ለመስራት እንሞክር ፓወር ኦፍ 2 የሚባል ፋንክሽን ለመስራት መጀመሪያ ስለዚህ ፓወር ኦፍ 2 የሚባል ፋንክሽን ግን ሪተርን አለው ስለዚህ በምን መልክ ሪተርን እንዲያደርግልን ለምንፈልገው በአንሳይንድ ካራክተር መልክ ማለት ነው ምክንያቱም ባይናሪ ቫልዩን ስለምንሰጥ ስለዚህ እዚህ ጋር void የሚለው ሪተርን ታይፑ ነው የሚነግረን እዚህ ጋር አንሳይንድ ካራክተር ማለት ሪተርን የሚያደርግልን ፋንክሽኑ በአንሳይንድ ካራክተር መልክ ነው ማለት ነው ስለዚህ ፓወር ኦፍ 2 የሚለው ፋንክሽን ብንጠቀም ስለዚህ እዚህ ጋር ስንት ፓወር የሚለውን ፓወር የሚል አርጊውመንት ብንቀበል ስለዚህ ፋንክሽኑን ያ ዲክሌር አድርገናል ማለት ነው ስለዚህ ፋንክሽኑ ምን እንዲሰራ ነው የምንፈልገው የመጀመሪያው ለየት ያለ ቫልዩ ምንድነው በሉፕ ውስጥ ማስገባት የማንችለው ምንድነው to the power of 0 ለመስራት ስንፈልግ ነው to the power of 0 መስራት ስንፈልግ ያው 1 መሆኑን ይታወቃል ስለዚህ to the power of 0 ምንድነው 1 ነው ከዛ በመቀጠል ግን to the power of 1 የሚለውን ለመስራት ስንፈልግ 2 ማለት ነው to the power of 2 የሚለውን ለመስራት ስንፈልግ 2 times 2 ነው ማለት ነው ስለዚህ 2 times እንደዚህ እያለ ነው ማለት ነው የምንሄደው ስለዚህ ኤቭሪ ታይም አንሰራችንን ለምሳሌ 3 ከሆነ መልሳችን 3 ከሆነ ኤቭሪ ታይም አንሰራችንን 3 ጊዜ ሉፕ ካደረግነው 3 ጊዜ ከዚህ ተነስተን ከዛ ሉፕ አድርገን ይሄኛው ካባዛን ሁለተኛ የሚመጣውን ቫልዩ ድጋሚ ለሁለት ካባዛን ፓወርን ጀነሬት ማድረግ እንችላለን ማለት ነው ስለዚህ ነምበራችን ምንድነው የሚሆነው ማለት ነው ነምበራችን ምንድነው የሚሆነው 2 ነው ማለት ነው ስለዚህ ነምበራችን 2 ከሆነ የመጀመሪያው ምንድነው if ኮንዲሽኑን መጠቀም አለብን ማለት ነው if ነምበር ምንድነው ፓወራችን ስንት ከሆነ 0 ከሆነ እዚህ ጋር ሁለት ዳብል ኢኩል ይሆናል መጠቀማችን አንደርሳ አለበለዚያ ኢቫሉዌት አያደርግልንም ኢኳል ቱ የሚለው ሌላ ፐርፐዝ ነው ያለው የምታውቁት አሳይመንት ነው እዚህ ጋር ግን
ኢኳል የምትለው እዚህ ጋር ሁለት ኢኳል ቱ ሲኖር ቡሊያን ቫልዩ ነው ማለት ነው ፌች የሚያደርግልን። ስለዚህ ይሄ ከሆነ ምንድነው የምናደርገው ማለት ነው ያደርግልናል if እንደዚህ ከሆነ ሪተርን የሚያደርግልን ቫልዩ ምን ይሆናል ማለት ነው እንደሚታወቀው አንድን ሪተርን ያደርግልናል ማለት ነው to the power of 0 የሚባል to the power of 1 የሚባል ከላክን ማለት ነው። ቀጣዩ ላይ ደግሞ 0 የሚባለው ከላክን። ስለዚህ ከዚህ በመቀጠል ግን ካልሆነ ይሄንን ኮንዲሽን ካለፈው ምን ይሆናል ማለት ነው የሚባል ብንጠቀም አይ ከአንድ ቢነሳ ስለዚህ እዚህ ጋር ዲፋይን አልተደረገም መጀመሪያ unsigned character I to 1 አደረግን። ከዛም በኋላ አይ ከስንት ጋር እስከሚደርስ ድረስ ማለት ነው ፓወራችን ጋር እስከሚደርስ ድረስ ማለት ነው እንደምታዩት ሶሪ እሺ ፓወራችን ጋር እስከሚደርስ ድረስ ለምንድን ነው እዚህ ጋር የተጠቀምንበት ምክንያት ፓወራችን እዚህ ጋር አንድ የተጠቀምንበት ምክንያት ካስተዋላችሁ እዚህ ጋር ሁሌም ስንሰራ ከስንት ነው የተነሳነው ከዜሮ ነው እየተነሳን ያለነው አይደል ከአንድ የተነሳንበት ምክንያት ምንድነው ዜሮን እኛ አንፈልግም ዜሮ ለየት ያለ ቫልዩ ስለሆነ ከዜሮ ተነስተን ፓወር ላይ እስከምንደርስ ድረስ ሳይሆን ከአንድ ተነስተን ፓወራችን ላይ እስከምንደርስ ድረስ ነው ስራውን እንዲከናወን የምንፈልገው ዜሮን እዚህ ጋር ኦሬዲ ዲፋይን ተደርጓል ማለት ነው ስለዚህ ፓወራችን ላይ እስከምንደርስ ድረስ ምን መሆን አለበት ማለት ነው አይ ላይ መጨመር አለብን ማለት ነው ስለዚህ ለቀጣዩ ከሄድን ምን ይሆናል ማለት ነው አይ አንሰር ነምበር ማለት ነምበር የሚባለው ቫልዩ ስንት ይሆናል ማለት ነው ነምበራችን ሲባዛ በሁለት ይሆናል ማለት ነው ስለዚህ ኤቭሪ ታይም በመጣ ቁጥር የመጣውን ነምበር በስንት ያባዛል ማለት ነው በሁለት ያባዛል ማለት ነው ይሄ ምን ማለት ነው ይሄን እየሰራን ነው መጀመሪያ የሚመጣው ሁለት ይመጣል ለሁለት ያባዛዋል 3 የካዘዝ ነው ድጋሚ ያባዛዋል እያደረግን 2 times 2 እያደረግን 2 times 2 times እያልን መቀጠል እንችላለን ማለት ነው ይሄን ሶን እያልን መቀጠል እንችላለን ማለት ነው ስለዚህ ይሄን ፋንክሽናችንን ከጨረስን ወደ ሜን ፋንክሽናችን መመለስ እንችላለን ማለት ነው ስለዚህ ወደ ሜን ፋንክሽናችን እንመለስና ምንድነው አሁን እዚህ ጋር 8 ጊዜ ይሄን ከሚሰራ ይልቅ ምን እንዲሆን እንፈልጋለን መጀመሪያ በቀላሉ 8 ጊዜ እስኪ አብርተን 8ቱንም አብርተን 8ቱን ወደ ኋላ ለመመለስ እንሞክር ስለዚህ 8ቱን እንደዛ ለመመለስ j እዚህ ጋር በዚህ ምትክ ምን ማድረግ እንችላለን ማለት ነው j ከዚህ ተለይቶ shift ከማድረግ ይልቅ እናደርገዋለን ማለት ነው እዚህ ጋር power of 2 የሚባለው ፋንክሽናችን እንጠቀማለን power of 2ን አስገባን ከተደረገ በኋላ ፔስት አድርገን ይሄንን power of 2 በቫልዩ ምን ይሆናል ማለት ነው በi ካደረግነው ከደመርንበት መቀጠል ደግሞ እዚህ ጋር የመጀመሪያው መብራት ጠፍቶ እንዲጀምር ማድረግ እንችላለን ምክንያቱም power of 2 መጀመሪያ አንድንም ጀነሬት ስለሚያደርግልን ማለት ነው ስለዚህ ይሄንን አድርገን እዚህ ጋር ሪሴት አድርገን መቀጠል እንችላለን ከሆነ ይሄን ቢውልድ አድርገን ቴስት እናደርጋለን ፋንክሽናችን ፌል አድርጓል ሰራ አይደለም ዲበግ እናደርጋለን ችግር የለውም እሺ እዚህ ጋር ምንድነው ከአንድ በላይ ሲሆን እዚህ ጋር ያሳነው ነገር ምንድነው ሪተርን ማድረጉን ረስተናል ማለት ነው ስለዚህ ሪተርን ማንን ሪተርን ማድረግ አለበት ነምበራችንን ሪተርን ማድረግ አለበት ከዚህ በኋላ ኤረሩ ቀረፍ ይመስለኛል ስለዚህ ከተመለስን ማድረግ ይቻላል ማለት ነው በስቴፕ መብራቶቻችንን ሙሉ ማብራት ይቻላል ማለት ነው ስለዚህ ላይ ማድረግ ይችላል በቀጣይ
ቀጣዩን ደግሞ ለማጥፋትስ ምን አይነት ስቴፕ ነው መሄድ ያለብን የሚለው እናያለን። ስለዚህ የቀድሞውኑ ቀጥታ እዚህ ጋር ምን ማድረግ እንችላለን ማለት ነው። ይሄንን ኮፒ አድርገን እዚህ ጋር ፔስት ብናደርግ ስለዚህ አንዴ ኢኒሻላይዝ የተደረገ ቫሪያብል ሁለት ጊዜ መጠቀም ሁለቴ እንደገና ኢኒሻላይዝ ማድረግ ስለማንችል እዚህ ጋር አንድ ስኮፕ ውስጥ ነው ያለው። ይሄ ስኮፕ ኦፕሬተር ይባላል። ስለዚህ አንድ ስኮፕ ውስጥ ስለሆነ ያሉት ስለዚህ እዚህ ውስጥ መስራት ስለማንችል ምን እናደርጋለን ማለት ነው። አይ የነበረውን ለምሳሌ ጄም ተጠቅመናል። ስለዚህ ኬ ይሁን እዚህ ጋር ኬ ይሁን እዚህ ጋር ኬ መሆን አለበት ማለት ነው። እዚህ ጋር ወደ ላይ ሄደን በምናይበት ጊዜ እዚህ ጋር አይን የተጠቀምኩትን ድጋሚ እየተጠቀምኩ ነው አይደለም እዚህ ውስጥ ይሄ ችግር የለውም። ምክንያቱም እዚህ ውስጥ ያለው ምንድነው ድጋሚ እዚህ ጋርም አይ እዚህ ጋርም ጄ መጠቀም እንችላለን። ምክንያቱም ይሄ አናዘር ስኮፕ ላይ ነው ያለው ሌላ ቦታ ላይ ነው ዲፋይን የተደረገው። ፋንክሽኑ ምንድነው የሚሰራው ቫልዩ ይቀበላል፣ የሚፈልገውን ፋንክሽን ይሰራል፣ ከዛ በኋላ መልሱን ይልካል ወይም የሚጠበቅበትን ፋንክሽን ያከናውናል እንጂ ቫሪያብል ቼክ የሚደረገው ምንድነው አንድ ስኮፕ ውስጥ ከሆነ ኢቭን ከዚች ብሬስ ውስጥ ዲፋይን የተደረገ ቫሪያብል ውጭ ላይ ምንድነው አንደርስታንድ አያደርገው ማለት ነው ኮምፒውተራችን። ምክንያቱም ኦፕሬተሩ የሚሰራው እንደዛ ነው። እዚህ አንድ ቅንፍ ውስጥ ቅንፍ ከተከፈተ በኋላ ብሬስ ከርሊ ብሬስ ከተከፈተ በኋላ ያለውን አይሰማንም ማለት ነው። ስለዚህ እዚህ ጋር ጄን ምን እናደርገዋለን ማለት ነው መልሰን ጄ ማለት ወደ ነበረበት ወደ ቫልዩ ተቃራኒ ይሆናል ማለት ነው። እዚህ ጋር አንድ ወደ ኋላ ሽፍት ካደረገን ያንዳንዱን ዲሌይ ካደረገን ስለዚህ ፖርት ኤን ደግሞ ጂ አድርገን አሳይን ካደረገን ደግሞ ይሄን ማየት እንችላለን። እዚህ ይበራል። መብራታችን መጀመሪያ ተጠበቀው ከዛ በኋላ ምን ይሆናል ማለት ነው መልሶ ይጠፋል ሁሉም ቫልዩዎች ከዛ ይበራል ማለት ነው። ስለዚህ እንደምታዩት አሁን ይሄንን የመጨረሻው ሳውንድ ሌቭሉ የመጨረሻው ሌቭል ላይ ቢደርስ ይሄንን ስቴፕ ነው ማለት ነው የሚከተለው። ስለዚህ አሁን ይሄንን እዚህ ጋር ስለዘገየ ነው እንጂ እዚህ ጋር አሁን ይሄንን ወደ 30 ሚሊ ሰከንድ ብንመልሰው 30 ሚሊ ሰከንድ ብንመልሰው እዚህ ጋር ያሉትን እያንዳንዱን ቫልዩ 30 ሚሊ ሰከንድ ብንመልሳቸው እዚህ ራን ብናደርግ ተመልሰን ፕሌይን ስንጫን ምንድነው እንደዛ አይነት የሚመስል ነገር ሰራን ማለት ነው። ስለዚህ አሁን ይሄ ነገር ምንድነው ቀጥታ አንድ ቫልዩ ብቻ ነው እየተቀበለ ያለው ሜን ፋንክሽናችን ጋር ማለት ነው። ስለዚህ አሁን ራንደም ነምበር እንስጠውና ከዛ በኋላ ያንን ራንደም ነምበር ተቀብሎ ከዛ ይሄንን ኢፌክት እንዲፈጥርልን ማለት ነው። ስለዚህ 1 2 እያለ የተለያዩ ቫልዩዎች አንዴ 8 አንዴ 6 ምናምን እንዲፈጥር ማለት ነው። ስለዚህ ሞር ሪያሊስቲክ እና ወደ አፕሊኬሽን የሚቀየር እንዲሆን እንደዛ እናደርጋለን ማለት ነው። ስለዚህ ወደዛ ለመቀየር መጀመሪያ ምን ማድረግ አለብን ማለት ነው። የመጀመሪያው ስቴፓችን ምንድነው ራንደም ነምበር ጀነሬተር ያስፈልገናል። ከዛ በመቀጠል ምንድነው የሚያስፈልገን ማለት ነው በ8 ቫልዩ ምትክ ራንደም ቫልዩ የሚባለውን ቫልዩ በ8 ቦታ መተካት አለብን ማለት ነው። እዚያ በ8 ቦታ መተካት አለብን ማለት ነው። ያንን ለመስራት መጀመሪያ ራንደም ነምበር ጀነሬተራችን ዲፋይን የተደረገበት አንድ ቦታን ማግኘት እንችላለን። ለምሳሌ include standard io.h የሚለውን ዲክሌር ካደረግን እዚህ ውስጥ ምን አለ ማለት ነው ዲሌይ የሚባለው ፋንክሽናችን እዚህ ውስጥ ዲፋይን ተደርጓል። ዲሌይ የሚባለው ልክ እንደ ማይክሮ ሰከንድ ዲሌይ ይቀርታ ራንደም የሚባለው ፋንክሽን ጀነሬተራችን አለ ማለት ነው። ስለዚህ ይሄ ፋንክሽን እዚህ ውስጥ ዲፋይን ከተደረገ መጀመሪያ ይሄንን ኢንክሉድ ማድረግ አለብን ማለት ነው የመጀመሪያው ስቴፓችን። ከዛ በመቀጠል ደግሞ ራንድ የሚለው መጠቀም እንችላለን ማለት ነው። ራንድ የሚለው ቫልዩአችን
የተለያየ ቫልዩ ሊያመጣ ይችላል ትልቅ ቁጥር ሊያመጣ ይችላል 1000 ሊመጣ ይችላል 2000 ሊመጣ ይችላል ስለዚህ ይሄን ቫልዩ እኛ መቀበል አንፈልግም ምክንያቱም እኛ የምንፈልገው ቫልዩ ከ0 እስከ 8 ድረስ ነው እኛ 1000 ኤልኢዲዎች አለንም ወይ 2000 ኤልኢዲዎች አለንም ስለዚህ እንዲበራለን ወይ እንዲጠፋልን የምንፈልገው 8ቱን ስለሆነ ይሄንን ለምሳሌ በቀላሉ እንደዚህ ብናደርግ ይሄን ስለሶፍ 8 ብናደርግ ስንት ይመጣልናል አንድን ቁጥር ለ9 ብናደርግ ይሄን ቁጥር ለ9 አካፍለን ቀሪውን ስጠን ማለት ነው ይሄ የሚያመለክተው ምንድነው ለ9 አካፍልና ቀሪውን ስጠን ማለት ነው ስለዚህ ለ9 ይሄን ቁጥር ካካፈል ነው እስከ ስንት ድረስ ነው ሊመጣልን የሚችለው ከ0 እስከ 8 ቤዚክ ማቴማቲክስ ነው ስለዚህ ከ0 እስከ 8 ድረስ ቫልዩ ይመጣልናል ማለት ነው ስለዚህ ይሄንን መጀመሪያ ምን እናደርጋለን ማለት ነው ላይ ሄደን እዚህ ውስጥ ሉፕ ውስጥ መሆን ስላለበት ምክንያቱም እያንዳንዱ ሉፕ ላይ የተለያየ አይነት ጀነሬት እንዲያደርግልን ስለሆነ የምንፈልገው ሉፕ ውስጥ እንዲሆን እንፈልጋለን ማለት ስለዚህ ጋር ብናደርግ አንሳይንድ ተለመደው የሚለውን ተጠቅመን ከዛም በኋላ ምን መስጠት እንችላለን ራንደም ነምበር የሚለውን መስጠት ራንደም ነምበራችን ስንት እንዲሆን እንፈልጋለን ማለት ነው ራንድ የሚለውን ፋንክሽን አድርገን ለሶፍ 9 አደረገን እዚህ ይሆናል ማለት ነው ስለዚህ ይሄንን ለማድረግ ምን ዲፋይን ማድረግ አለብን እዚህ ጋር መጀመሪያ እንደተነጋገር ነው include stdio.h የሚለውን ከተከተል .h የሚለው የሚያመለክተው ሄደር ፋይል መሆኑ ነው ሄደር ፋይል ሌላ ቦታ ላይ ዲፋይን የተደረገ ሄደር ፋይል መሆኑ ነው ሌላ ነገር የለውም የስታንዳርድ ላይብራሪ ነው ብዙ ፋንክሽኖች አሉት ካደረገን ወደ ራንደም ነምበር ጀነሬታችን እናርገናል ከዛ በዚህ ምትክ ምንድን ማድረግን ብቻ ነው የሚጠበቅብን እዚህ ጋር ራንደም ነምበር የሚለውን ከተጠቀምን ነምበር ሁለቱንም ስፔሊንግ እንዳትሳሳቱ እዚህ ጋር ዳብል ክሊክ ካደረግን እንደምታዩት ራንደም ነምበር ያለበትን እናያለን እዚህ ጋር ይሄንን ሌላ ካራክተር ብናደርጋት እዚህ ጋር ይሄንን ስሞል ብናደርጋት እዚህ ጋር እንደምታዩት ቀይ መስመር ያሳብብናል ማለት ነው ስለዚህ እንደዚህ አይነት ነገሮችን ተንቀቁ ምክንያቱም C++ ላይ C ላይ ይሄ ኤረር ብዙ ጊዜ ስለሚፈጅብንና ቫልዩብል ታይማችንን ስለሚፈጅብን ወይ ኤረር ማንበብ መልመድ አለብን እሺ በቀጣይ ይሄን ካየነው ይፈጠራል ማለት ነው እንደምታዩት የተለያየ አይነት ቫልዩ እያመጣ ነው ማለት ነው ስለዚህ ይሄ ምንድነው አሁን ሪሊ በሳውንድ የሚሰራ አይነት ፊቸር ያለው ይመስላል ማለት ነው ስለዚህ እንደዚህ አድርገን ሌሎችንም መስራት እንችላለን ማለት ነው ስለዚህ አሁን ምንድነው እነዚህን ቫልዩዎች ተጠቅመን እስኪ መስራት የምንችላቸውን በእነዚህ ኮንሴፕቶች መስራት የምንችላቸውን ነገሮች ለማየት እንሞክራለን ስለዚህ አሁን ለምሳሌ ፕሮጀክቶችን እስኪ መጀመሪያ ይሄን ፕሮጀክት ጨርሰናል ማለት ነው ሌሎችን መስራት የምንችላቸውን ለማሳየት ሞክራለሁ ይሄን ክሎዝ ማለት እንችላለን በመቀጠል እሺ ከዛ በመቀጠል ፕሮጀክት ፎልደር ውስጥ መግባት ሞክራለሁ ፋይል ኦፕን ፕሮጀክት ለመክፈት የምትፈልጉ ከሆነ ይሄንን ስቴፕ መከተል ይቻላል ፋይል ኦፕን ፕሮጀክት ከዛ በኋላ ስፒከር የሚለውን እስኪ እንጠቀም ይሄንን ካደረገን ይሄንን ፕሮጀክት ያው ሳይ ከሚባል ጓደኛዬ ጋር ነው የሰራነው እንደምታዩት ያ ማየት ይቻላል ስለዚህ ከተመለሰን የፕሮተስ ፕሮጀክታችንንም እንዲሁ መክፈት አለብን ስለዚህ ፕሮጀክት በቂ ነው ክሎዝ እናደርጋለን ሴቭ ማድረግ አንርሳ ፋይል ኦፕን ፕሮጀክት እዚህ ጋር ለማየት ቪዥዋላይዝ ለማድረግ እንዲመቸን ውስጥ ውስጥ ስለዚህ አሁን
ሶስት ሌቭል ቢኖረው እንዴት አድርገን ነው ሲሙሌት ማድረግ የምንችለው የሚለው ማየት እንችላለን። ስለዚህ አሁን ሶስቱንም ፖርቶች አሟጠን ሙሉ ለሙሉ ተጠቅመናል እንደምትመለከቱት። ስለዚህ አሁን ይሄን ፕሌይ ብናደርገው ምን አይነት ቫልዩ እናገኛለን ማለት ነው። ስለዚህ ሌቭሉ እንደምታዩት ኤልኢዲዎችን የተለያየ ከለር ማድረግ እንችላለን። ሶስቶችን ደርድረን እንደዚህ አይነት ቫልዩ መስጠት እንችላለን። ስለዚህ እንደምታዩት እንደዚህ ደስ የሚል ነገር መፍጠር እንችላለን ማለት ነው። ይሄ በቅድሙ ኮንሴፕት ነው ሊሰራ የሚችለው። ይሄንን መጠየቅ ከፈለጋችሁ ሌሎች ቱቶሪያሎችን እናዘጋጃለን። ግን ለጊዜው ይሄንን ለመስራት ይሄንን ሜተድ መጠቀም እንችላለን ማለት ነው። ይሄ ሲምፕሊ በቅድሙ ባሳያችሁ ኮንሴፕቶች ናቸው የሚሰሩት። ዲሌይ መጠቀም፣ ፓወር ኦፍ ቱ መጠቀም፣ ሽፍት ኦፕሬተሮችን በአግባቡ ከተጠቀምን እንደዚህ የሚመስሉ ነገሮችን መስራት እንችላለን ማለት ነው። ስለዚህ አሁን የዚህን ኮዱን መመልከት ፕሮጀክታችንን ስንከፍተው እዚህ ጋር ደርሰናል ማለት ነው። ስለዚህ በአንድ ምትክ ሶስቶቹንም ኮንፊገር ማድረግ ይኖርብናል ማለት ነው። የመጀመሪያው ፓወር ኦፍ ቱ እንዳለ ሆኖ ማለት ነው። ስለዚህ እዚህ ጋር የተጠቀምኩት ምንድነው? እዚህ ጋር የተጠቀምኩት መጀመሪያ ቫልዩዎቹን ዲፋይን አደረግን። ራንደም ነምበር ጀነሬተር ተጠቀምን። ሶስት ናቸው። ሶስት ራንደም ነምበር ያስፈልገናል። ከዛ በመቀጠል ምንድነው? አሁን ራንደም ቫልዩአችን ምን አይነት ራንደም ቫልዩ ነው? ምክንያቱም እንደምታዩት አንድ ሉፕ ውስጥ ማስገባት የምንፈልግ ከሆነ እስከዚህ ድረስ ከበሩ በኋላ ይሄኛው ደግሞ እስከዚህ መብራት ሊሆን ይችላል የደረሰው ራንደም ነምበር። ስለዚህ ያ በሚሆንበት ጊዜ ምንድነው? ይሄኛው ስራውን አቋርጦ ይሄኛው መቀጠል ይኖርበታል ማለት ነው። ያ ነገር እንዲፈጸም ከፈለግን ምን ማድረግ አለብን ማለት ነው? ራንደም ቫልዩ ከሶስቱ ማክሲመም መርጠን የሉፑን እንደ አዛዥ መጠቀም አለብን ማለት ነው። ስለዚህ የሉፑን ራንደም ቫልዩ ማክሲመሙን ለማግኘት ኮምፔር ኢንዴክስስ የሚል ፋንክሽን ጽፈናል ማለት ነው። ስለዚህ ኮምፔር ኢንዴክስስ የሚለው ፋንክሽን ለመጠቀም ስናይ ኮምፔር ኢንዴክስስ ምን ያደርጋል ማለት ነው? ቫልዩዎችን ያወዳድራል ማለት ነው። ሶስት ቫልዩዎች ካሉን አንደኛውን ከአንደኛው ጋር ያወዳድራል፣ ከሶስተኛው ጋር ያወዳድራል። ከዛም በሪቨርሱን ይሰራል ማለት ነው። ስለዚህ ይሄንን ከሰራ በኋላ ኮድ ማየት ይቻላል። ይሄን ከሰራን በኋላ ምንድነው ማለት ነው? ራንደም ቫልዩን ያወጣልናል ማለት ነው። ስለዚህ ከራንደም ቫልዩ ውስጥ ማክሲመሙ ይሄ ነው ማለት ነው የሚለውን ይሰጠናል ማለት ነው። ወይ ኤ ሊሆን ይችላል ቫልዩአችን፣ ወይ ቢ ሊሆን ይችላል፣ ወይ ሲ ሊሆን ይችላል ማለት ነው። የሚቀበላቸው አርጊውመንቶች ደግሞ ሶስቱ ራንደም ቫልዩ ኤ፣ ራንደም ቫልዩ ቢ እና ራንደም ቫልዩ ሲ ይሆናሉ ማለት ነው። ስለዚህ ይሄ ቁጥር በቀላሉ ነው የሚሰራው። ስለዚህ ኤ ከቢ ከበለጠ ወይም እኩል ከሆነ ምንድን ማለት ነው? ስለዚህ ኤ ከበለጠ ምንድነው? ኤ ሶስተኛ ቁጥር ነው የሚቀረው። ሶስተኛው ቁጥር ኮምፔር እናደርጋለን። ስለዚህ ካልሆነ ሶስተኛው ቁጥር ማለት ኤ ነው ማለት ነው ትልቁ ቁጥር። አለበለዚያ ደግሞ ሲ ነው ማለት ነው። ሁለተኛውም ላይ ደግሞ እንሄዳለን። ቢ የሚበልጥ ከሆነ ስለዚህ ቢ ነው ማለት ነው ኮምፔር ማድረግ ያለብን ከሶስተኛው ቁጥር ጋር። ቢ ከሲ ጋር እናወዳድራለን። ወይ ቢ ነው የሚበልጠው ወይ ደግሞ ሲ ነው የሚበልጠው አይደለም። ስለዚህ በዚህ በቀላሉ ሪተርን እያደረግን ፋንክሽኖችን እንደዚህ በቀላሉ ቁጥሮችን አወዳድሮ የሚወስድን እንሰራለን ማለት ነው። ከዛስ በኋላ ሉፓችን ውስጥ ከገባን በኋላ እንደነገርኳችሁ ቅድም ሶስቱንም በአንድ ጊዜ ለመስራት የምንፈልግ ከሆነ እዚህ ቫልዩ ላይ ሲደርስ ኤም እንደምናየው እየጨመረ ነው አይደል የሚሄደው። ሄዶ ግን ካለን ራንደም ቫልዩ ላይ ሲጨርስ የአንዱ ፖርት ስራውን ፋንክሽኑን ማቋረጥ አለበት ማለት ነው። ለምሳሌ የደረሰን ራንደም ቫልዩ ማክሲመም 8 ቢሆን ራንደም ቫልዩ ኤ ደግሞ 3 ቢሆን ስለዚህ 3 ከ8 ያንሳል እንደሚታወቀው። ስለዚህ 3 ላይ ሲደርስ ምንድነው ኤም የምትባለው ቫልዩ 3 ላይ ስትደርስ ሉፓችን እዚህ ጋር ያለው ፖርቴ ይሄኛው ፋንክሽን ምንድን መሆን አለበት ማለት ነው? መስራት የለበትም ማለት ነው። ሌሎቹም ልክ እንደዚሁ ማለት ነው። ስለዚህ እስከ ማክሲመም ድረስ መስራት አለበት ማለት ነው። ከዛ ዲሌያችንን እናከናውናለን። ፋንክሽናችን ሲያልቅ ደግሞ ከመጥፋቱ በፊት እንዲሁ ዲሌይ ማድረግ እንችላለን። ከዛ በመቀጠል ሽፍትም ስናደርግ የበራውን ያክል ስለሆነ መጥፋት ያለበት ስለዚህ ራንደም ቫልዩ ማክሲመማችንን ተጠቅመን ግን ሽፍት መደረግ ያለበት ምንድነው? ያ ቫልዩ ላይ እስከምንደርስ እዛ የተሰጠው ቫልዩ ላይ እስከምንደርስ ድረስ ብቻ ይሆናል ማለት ነው። አለበለዚያ ፋንክሽናችን ፌል ያደርግብናል ወይም ደግሞ እኩል ቫልዩ ነው የምናየው። አሁን ይሄንን እዚህ ጋር ሁሉንም በአንድ እንስራ ብንል እዚህ ጋር ኮንዲሽን ካላስቀመጥን ምንድነው ማለት ነው? ሶስቱም እኩል በርቶ ሶስቱም እኩል ይጠፋል ማለት ነው። ያ ደግሞ እንዲሆን አንፈልግም። የተለያየ ቫልዩ እንዲኖራቸው ስለሆነ የምንፈልገው ማለት ነው። ስለዚህ ይሄንን አይነት ኢፌክት ይፈጥርልናል ማለት ነው። ስለዚህ ሙሉውን ኮድ ማየት ወይ መሞከር ለራሳችሁ የምትፈልጉ ከሆነ ማየት ይቻላል። እዚህ ጋር ሴትአፓችን አለ። እዚህ በመቀጠል ሴትአፑ እንደነበረው ነው፣ የሚቀየር ነገር የለም። ከዛ በመቀጠል እዚህ ጋር ዲፋይን ያደረግናቸው ናቸው። ሚሊ ሰከንድ የሚለው ፋንክሽናችን እንዳለ ነው። ከዛ በመቀጠል ፓወር ኦፍ ቱም እንዳለ ነው። ከዛ በመቀጠል ኮምፔር ኢንዴክስስ የሚለውም እንዳለ ነው።
ከዛ በመቀጠል ሜን ፋንክሽናችን እንደዚህ በዚህ መልክ መጻፍ ይቻላል። ከዛ በመቀጠል እያል መሄድ እንችላለን ማለት ነው። ስለዚህ ተመሳሳይ የሆነ ስራ ፋንክሽን ማከናወን ይቻላል ማለት ነው። ስለዚህ ያው እንደምታዩት ነው። ሶስቱንም መጨረሻ ላይ ምን ማድረግ ነው? ወደ ዜሮ መመለስ ነው። ቅድም የሰራነው ለአንዱ ነው የሰራነው ሶስቱንም ወደ ዜሮ መመለስ ነው ማለት ነው። የቀላል ነገር ነው። ስለዚህ ይሄንን እናደርጋለን። አሁን ክሎዝ እናድርገውና እስኪ ደግሞ አሁን ማሳያችሁ ምንድነው ሰዓት ሰከንዶችን የሚቆጥር ፋንክሽን ለመስራት ብንፈልግ እንዴት አድርገን ነው የምንሰራው የሚለውን ስለዚህ ውስጥ ዲስፕሌይ ዲስፕሌይ የሰራናቸውን ፕሮግራሞች ማየት እንችላለን። ይሄንን ከሰራን ቀጣይ መሄድ እንችላለን። ይሄ ምንድነው የሚያሳየው? አሁን እዚህ ጋር ቀዮቹን ትከታተሉልኛላችሁ። ቀዮቹ የሚያመለክቱት ሰከንዶችን ነው የሚቆጥሩት። ስለዚህ መጀመሪያ ላይ ስንጀምር ብሎ ራን ማድረግ አለበት። ይሄኛው የሚያሳየው 1 ሰከንድ ይሄኛው የሚያሳየው 1 ሰከንድ ፍሎ አድርጎ እስከሚጨርስ ነው ማለት ነው። ከርሰሩ ጋር ስለዚህ ከጨረሰ በኋላ ምንድነው ማለት ነው? ራን አድርጎ ቁጥርን ይቀይርልናል ማለት ነው። ስለዚህ አሁን 4 ከማየት ከቻላችሁ 5 እዚህ ጋር ስንጨርስ 6 እያለን እንቀጥላለን ማለት ነው። እዚህ ጋር ትንሽ ስሎ ሆኗል፣ ግን ኮንሴፕቱ ያው እንደዛ ነው ማለት ነው። እዚህ ጋር ዲኮደር አለን፣ እዚህ ጋር ነምበር ጀነሬተር አለን። ስለዚህ እነዚህን ሲስተሞች ተጠቅመን ዘሴም ነገሮች ናቸው። ተመሳሳይ ነገር ነው እየሰራን ያለ ነው። ኤልኢዲዎችን ማብራት፣ ኤልኢዲዎችን ማጥፋት፣ አውትፑት ኦፕሬሽንን ተጠቅመን ምን ያክል ኦፕቲማይዝ አድርገን እንደዚህ አይነት ነገሮችን መስራት እንደምንችል ማየት እንችላለን ማለት ነው። ስለዚህ ይሄ ነገር በጣም ብዙ አድቫንቴጆች አሉት፣ ጠቀሜታዎች አሉት። እንደምታዩት ሰከንዶችን መቁጠር እንችላለን፣ ሰዓቶችን መስራት እንችላለን፣ የሚክሰሮችን እያንዳንዱ የተለያዩ ዲስፕሌዮችን ስክሪንም ምናምን እነዚህ እያንዳንዱ ነገር የሚሰራው ምንድነው ከነዚህ ቤዚክ ቢልዲንግ ብሎኮች ተነስቶ ነው ማለት ነው። አንድ ኤልኢዲ ከማብራት ተነስተን ነው ስለዚህ ሙሉ ስክሪን ላይ ያሉትን ኤልኢዲዎች እነዚህ የምታዩትን ስክሪን ራሱ ለመስራት የምንችለው ማለት ነው። ስለዚህ ያው በመከተል እነዚህንም ምንድን ማድረግ እንችላለን ማለት ነው፣ መስራት እንችላለን ማለት ነው። ለወደፊቱ ወይ ጥያቄ ወይ ደግሞ መስራት የምትፈልጉት ነገር ካለ እንዲሰራላችሁ የምትፈልጉት ነገር ካለ ጥያቄ ማቅረብ ይቻላል፣ ወይም ደግሞ አስተያየት የሚኖራችሁ ከሆነ ኮሜንት ላይ መግለጽ ይቻላል። ስለዚህ እንደዚህ ይሆናል ማለት ነው። ትምህርታችንን ለጊዜው ጨርሰናል።